ባለፈው ጥቂት ሳምንታት በቤተሰብ ዙሪያ ከእግዚአብሔር ቃል ብዙ ነገር ተምረናል። ዛሬ ደግሞ እንደዚሁ ከአዲስ ኪዳን እግዚአብሔር መንግስትን በማስቀደም በመኖር ስኬታማ ሕይወት የነበራቸውን ወገኖች የነሱን ታሪክ እንመለከታለን። እነዚህ የእግዚአብሔርን መንግስት በማስቀደም በሚኖሩት ሕይወት የገጠማቸው ተግዳሮት ሳያስቆማቸው እግዚአብሔርን በኑሯቸው ሁሉ ያስቀደሙ በእስያ የነበሩ አብያተ ክርስቲያናት ላይ ብዙ መልካም አሻራን የተዉ እንደዚሁም ደግሞ በአዲስ ኪዳን በታወቁ ሁለት አገልጋዮች ሕይወት ላይ ደማቅ አሻራ የተዉ ወገኖች ናቸው። ስለዚህ በእነዚህ ሕይወት ዙሪያ እንመለከታለን። ይሄ መልእክት በቤተሰብ ዙሪያ ይሁን እንጂ መልእክቱ ግን የሚመለከተው ሁላችንንም ነው። ምክንያቱም የእግዚአብሔርን መንግስት አስቀድሞ መኖር የሁላችንም አማኞች አደራና ጥሪ ነው፣ የቤተ ክርስቲያን ጥሪ ነው። ስለዚህ ይሄ መልእክት የማይመለከተው ሰው የለም ማለት ነው። እና ይሄንን ታሪክ ምናገኝበት የሐዋርያት ሥራ ምዕራፍ 18 ነው። እሱን ከፍተን ጥቂት ቁጥሮችን እናነባለን። ሁላችሁም ይሄንን ክፍል ባላችሁበት በሚመቻችሁ ሁኔታ ሐዋርያት ሥራ ምዕራፍ 18ን አውጥተን አብረን እናነባለን። እሺ፣ እግዚአብሔር ይባረክ። እንደዚህ ይላል፣ ከዚያም በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። በወገኑም የጴንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ ያገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋር ከኢጣሊያ መጥቶ ነበረ። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበረና ወደ እነርሱ ቀረበ። ሥራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ሥራቸውም ድንኳን መስፋት ነበረ ይላል። ጌታ ስሙ የተባረከ ይሁን። በዚህ ክፍል ላይ እንግዲህ የተጠቀሱት ሰዎች ወንድማችን አቂላና እህታችን ጵርስቅላ ሕይወት ነው። የነሱን ነገር ነው የምንመለከተው። እነዚህ ሰዎች የእግዚአብሔርን መንግስት በማስቀደም የኖሩ ቅዱሳን ናቸው። አንድ ጥያቄ ግን ልጠይቃችሁ ፈልጋለሁኝ። የእግዚአብሔርን መንግስት አስቀድሞ መኖር ምን ምልክት አለው? እንዴት ነው የሚለየው? ይህንን ጥቂት ሰከንዶች እሰጣችኋለሁ እንድታስቡ። ምንድን ነው ምልክቱ? ምንድን ነው መለያው? የእግዚአብሔርን መንግስት አስቀድሞ የሚኖር ሰው። ጌታ ስሙ የተባረከ ይሁን። ከምልክቶቹ መካከል ዛሬ በዚህ ክፍል ከተጠቀሰው ከእግዚአብሔር ቃል እውነት ጥቂት ሀሳቦችን እንድንነጋገር ነው በልቤ ያለው እና የመጀመሪያው ምልክት በተግዳሮት የማይቆም ሕይወት ነው። የጌታ ስም የተባረከ ይሁን። በዚህ ክፍል ላይ እንደምናየው ሐዋርያው ጳውሎስ በተለይ ቁጥር አንድ ላይ ከዚያ በኋላ ጳውሎስ ወደ አቴና መጣ ይለናል። ከዚያ በኋላ ስለሚል ከዚህ በፊት የነበረበት ቦታ እንዳለ ግልጽ ስለሆነ ምዕራፍ 17 ከዛ በፊትም ያሉትን ምዕራፎች ስንመለከት ሐዋርያው ጳውሎስ በሁለተኛው ሚስዮናዊ ጉዞው ላይ ነበረ። በዚህ ሁኔታ ከከተማ ወደ ከተማ እየሄደ በተለይ እንደ ልማዱ ወደ የምኩራቡ እየገባ ከአይሁድ ጋር ይነጋገር ነበረ። ኢየሱስ እሱ ክርስቶስ እንደሆነ ይገልጥላቸው ነበረ። በዚህ ሂደት ውስጥ እያለ በተለይ ምዕራፍ 17ን ስናይ ወደ ተሰሎንቄ መጣ። ተሰሎንቄ በመጣ ጊዜ ወደ ምኩራብ ገብቶ ይህንን በሚያደርግበት ሁኔታ የቀኑ ሰዎች ተነሱበት። ከዛ በኋላ ስራ ፈቶችን በከተማ ውስጥ ገዝተው ትልቅ መከራ አስነሱበት። ከዛ በኋላ በዛ የነበሩ ወንድሞች እግዚአብሔር ይባርካቸው ሐዋርያው ጳውሎስን አውጥተው ወደ ቤሪያ ወደሚቀጥለው ከተማ ደግሞ ሰደዱት እና ወደ ቤሪያ በሄደ ጊዜ አብረውት የሚያገለግሉትን እነ ጢሞቴዎስን እዛ ትቶ ነበረና ቤሪያ በሚደርስበት ጊዜ ደግሞ እንደዚሁ እንደ ልማዱ አሁንም አልተቀመጠም። ወደ ምኩራብ ገብቶ ከአይሁድ ጋር መነጋገር ጀመረ። አሁንም መልእክቱን አልቀየረም። ኢየሱስ እሱ ክርስቶስ እንደሆነ ለአይሁድ ይገልጥላቸው ነበረ። ይህንን እያደረገ ጥቂት የማይባሉ ክርስቶስ ኢየሱስን አመኑ እና በዚህ ውስጥ ሁኔታ ውስጥ እያሉ በተሰሎንቄ ጥሏቸው የመጣው ሰዎች ደግሞ ይህንን ሰሙ። ከዛ በኋላ ተከትለው ቤሪያ ድረስ በመምጣት እንደገና ሌላ ስደት አስነሱበት እና ይህንን ስደት እንደገና አሁንም በዛ ያሉ ወንድሞች ወደ አቴና ወደ ግሪክ ዋና ከተማ ማለት ነው ወደ አቴና እንዲሄድ አደረጉት። በጣም ይገርማል ማለት ነው። ከዛ በኋላ በአቴና ደግሞ የሚሆነውን ነገር ሁላችንም የምናስታውሰው ታሪክ ነው።
በጣውት የተሞላ ከተማ ነበር። ያቴና ከተማ የጥበብና የፍልስፍና የውቀት ከተማ ነበረች፣ ሴንተር ነበረች፣ ማዕከል ነበረች። እና ከዛ በኋላ እነሱ ጋር በሄደ ጊዜ ግን ያቀረበላቸው መልእክት በጣም የሚገርም መልእክት ነው። ለአይሁድ ኢየሱስ ክርስቶስ እንደሆነ እንደገለጠው ለነዚህ ደግሞ ለጥበበኛዎች ለፍልስፋዎች ደግሞ የሚገርም መልእክት ነው ያቀረበላቸው። እግዚአብሔር ሁሉን የፈጠረ ፍጥረት ጀማሪ እግዚአብሔር ነው። ሉዓላዊ አምላክ እሱ ነው። ሁሉን የሚገዛ ሁሉን የሚመራ እሱ ነው ብሎ እሱ ብቻ አይደለም ደግሞ ሰው የሆነ ክርስቶስ አምላክ ሆኖ ሳለ ሰው ሆኖ መጥቶ ደግሞ ሰዎችን አድኖ ከሞት በትንሳኤ ተነስቶ እንደገና ደግሞ በሰዎች ሁሉ ላይ ሊፈርድ የሚመጣ ጌታ እንደሆነ ለአይሁድ ለነዚህ ለፍልስፎች በተናገረ ጊዜ በጣም የሚገርም ነገር ነው ምላሽ የነበራቸው። እና አንዳንዶቹ ተሳለቁበት፣ አሾፉበት። አዲስ ነገር ሊነግረን ነው ይሄ ሰው የመጣው የሚል አይነት ሐሳብ ነበራቸው። እና ከዛ በኋላ በዚህ ሂደት ውስጥ ሐዋርያ ጳውሎስ አሁንም አቴናን ትቶ ወደ ቆሮንቶስ መጣ። እና አቴና ስለዚህ ሐዋርያ ጳውሎስ ቁጥር 1 ላይ ስናገኘው በዚህ ሁኔታ ይላል፣ ከዚያም ወደ አቴና ከዚያ በኋላ ጳውሎስ ከአቴና ወደ ቆሮንቶስ መጣ ሲለን የመጣበት ሂደት በጣም ያስደንቃል ማለት ነው። በመከራ ታጅቦ ነበረ። በጭብጨባ አይደለም የገባ ወደ ቆሮንቶስ ከተማ። በመከራ በስደት በተቃውሞ ውስጥ ሐዋርያው ጳውሎስ ወደዚህ ወደ ቆሮንቶስ ከተማ መጣ። እና እዚህ ከተማ ግን ከመጣ በኋላ አንድ የሆነ ነገር ነበረ። ሁለት ባልና አንድ ቤተሰብ አገኘ። አቂላ የሚባል አይሁዳዊ፣ በትውልዱ አይሁዳዊ የሆነ በሮሚ ኖር የነበረ ከባለቤቱ ከፕሪስቅላ ጋር። እነዚህ ደግሞ በሮም እየኖሩ ያለ ክላውዲዮስ ቄሳር የሚባለው በኤዲ 49 አካባቢ ላይ አይሁዶች ሁሉ ከከተማው እንዲወጡ ያደርጋል። ከሮም ማንኛውም አይሁድ እንዲወጣ ያደርጋል። ከዛ በኋላ በዚህ ሂደት ውስጥ እነዚህ ሰዎች ወደ ቆሮንቶስ ከተማ ይመጣሉ። እና በዚህ ሂደት ነው ከሐዋርያው ጳውሎስ ጋር የተገናኙት። እና የነዚህ ቤተሰብ ታሪክ ግን በጣም የሚገርም ታሪክ ነው። የገጠማቸው ተግዳሮት ቀላል አልነበረም። የመጀመሪያው መፈናቀል ነው የደረሰባቸው፣ ስደት ነው የደረሰባቸው። በስደት ውስጥ ያለውን ታሪክ ሁላችንም የምንገነዘበው ይመስለኛል፣ በተለይ እዚህ ያለን ሰዎች። እና እነዚህ ሰዎች በዚህ ምን ይገጥመናል፣ እንዴት ነው የምንሆነው በሚል ሐሳብና ጭንቀት ውስጥ ነው ቆሮንቶስ የመጡት። ግን ከሱ ቀደም ብለው ነው የመጡትና እሱ የመጣው በ51 ኤዲ አካባቢ ነው፣ እነሱ ከገቡ ከተወሰነ ጊዜ በኋላ ማለት ነው። ቁጥር 1 ላይ የምናየው እሱን ነው። እና በዚህ ጭንቀት ውስጥ እንዴት እንሆናለን፣ ነገ ምንድን ነው የሚገጥመን፣ ስለ ነገ ምንም የማያውቁበት ሁኔታ፣ የቋንቋ እዛ ተባረዋል፣ እዚህ ደግሞ ምን እንደሚገጥማቸው አያውቁም። እና ይሄ ተግዳሮት በፊታቸው ተጋርጧል። ይሄ ብቻ አይደለም ደግሞ በትዳራቸውም ላይ ደግሞ ሌላ ተግዳሮት እንዳለ ያስታውቃል። ምክንያቱም በተለይ በሮም እያሉ ይሄ የቄሳር የክላውዲዮስ ቄሳር ትእዛዝ በቀጥታ የአይሁድ ትውልድ ያለውን አቂላን ይመለከት ይሆናል። ብዙ ሰዎች እንደሚስማሙት ግን ጵርስቅላ ምናልባት በትውልዷ አይሁዳዊ ስላይደለች የተጠቀሰ ነገር ባይኖርም ይቺ ሰው ምናልባት ከዚህ ትእዛዝ ነፃ ልትሆን ትችል ነበረ። ይሁን እንጂ ግን ከትዳሯ ጋር ከባለቤቷ ጋር ነው ወደ ቆሮንቶስ የመጣችው። እና በትዳራቸውም ላይ ሌላ አደጋ ተጋርጦ ነበረ። እንደዚሁም ደግሞ በማንነታቸው ላይ የተጋረጠ አደጋ ነው። መቼም ቅድም ጠቅሼዋለሁ፣ አይሁዳውያኖች በመሆናቸው በአይሁድ ላይ ያነጣጠረ ችግር ነው። እና እነዚህ በጣም የከፉ አደጋዎች ናቸው ማለት ነው። በሰው ሕይወት ላይ ሲመጡ እነዚህ በጣም ቀላል ነገሮች አይደሉም። ነገር ግን የሚያስገርመው ነገር እነዚህ ሰዎች ከጳውሎስ ጋር የተገናኙት በምኩራብ ነው። እግዚአብሔር ስም የተባረከ ይሁን። በምኩራብ ተገናኝተው ሐዋርያው ጳውሎስን ይዘው ወደ ቤታቸው በእንግድነት ተቀበሉት። እነዚህ ሰዎች በጣም ልባቸው ሰፊ የሆነ ሰዎች ናቸው። እንግዶች ናቸው፣ ለራሳቸው መጻተኞች ናቸው፣ ስደተኞች ናቸው። ነገ ምን እንደሚሆን አያውቁም። ነገር ግን ይሁን እንጂ የእግዚአብሔርን ሰው ባዩ ጊዜ ከነሱ ጋር እንዲቀመጥ ወደ ቤታቸው ይዘው ሄዱ። ከዛ በኋላ ቁጥር 11 ላይ ስንመለከተው የእግዚአብሔርን ቃል እያስተማረ 1 ዓመት ከ6 ወር በዛ ተቀመጠ ይላል። እነዚህ ሰዎች ለ6 ሳምንት አይደለም የተቀበሉት። እግዚአብሔር ስም ብሩክ ይሁን።
ቻሌንጆቹ እነዚህ አስቸጋሪ ነገሮች እነዚህ ተግዳሮቶች ስፍራ ይቀየር እንጂ ህይወታቸውን አልቀየሩ አምልኳቸውን አልቀየሩ በጌታ ላይ ያላቸውን እምነት አልቀየሩ የመጨረሻው ጥግ ላይ ያለው ችግር በማንነት ላይ ያነጣጠረ ችግር እንኳን በገጠማቸው ጊዜ አልፈው መሄድ ችለዋል እግዚአብሔር መንግስት አስቀድሞ የሚኖሩ ስለነበረ በዘር ጉዳይ ሲመጣባቸው አልፈው ተደዋል በቋንቋ ጉዳይ ሲመጣባቸው አልፈው ተደዋል በዛ አልተያዙም የጎሳ ጉዳይ ሲመጣ የማንነት ጉዳይ ሲመጣ ክርስትናቸውን አልጣሉም እምነታቸውን አልጣሉም ይልቁኑ እነዚህ ሰዎች በጣም በሚያስደንቅ ሁኔታ አገልግሎታቸውን እየቀጠሉት እግዚአብሔር አምላካችን ስም የተባረከ ይሁን እንግዳ ተቀብሎ ማስተናገድ በጣም ትልቅ አገልግሎት ነው በዚህ የምትተጉ ወንድሞች እግዚአብሔር ይባርካችሁ በዚህ የምትተጉ እህቶች እግዚአብሔር ይባርካችሁ በዚህ የምታገለግሉ ወገኖች ሁሉ እግዚአብሔር ይባርካችሁ ትልቅ ነገር ነው እና እነዚህ ሰዎች ሐዋርያውን ጳውሎስን ተቀብለው አንድ ላይ ሥራ ጀመሩ በጣም የሚያስገርመው ነገር ለእግዚአብሔር መንግስትን አስቀድሞ በመኖር ሂደት ውስጥ እነዚህ ሰዎች ብዙ አይነት ተግዳሮት ቢገጥማቸውም ሐዋርያው ጳውሎስም ሆነ እነዚህ ጥንዶች እግዚአብሔር አጀንዳ ከነሱ ጋር ነበር እግዚአብሔር ጣልቃ ገብነት ከነሱ ጋር ነበር ምክንያቱም እግዚአብሔርን መንግስት አስቀድመው ይኖሩ ስለነበረ የህይወታቸው አላማና ዘይቤ ላይፍ ስታይላቸው እግዚአብሔርን መንግስት ማስቀደም ስለነበረ እነዚህ ሰዎች አልቆሙ እግዚአብሔር አጀንዳ ደግሞ በመካከላቸው ነበረች ሐዋርያው ጳውሎስን ከነጵርስቅላና አቂላ ጋር ያገናኘችው እግዚአብሔር እቅድ ነበረች እግዚአብሔር ፕላን ነበረ ወገኖቼ እግዚአብሔር ጣልቃ ገብነት በህይወታችን ይመጣል እግዚአብሔር ስውር እጅ በህይወታችን ይሰራል መንግስቱን አስቀድመን ስንኖር መንግስቱን አስቀድመን ጨክነን ስንወጣ እግዚአብሔር ከኛ ጋር ይሆናል ችግር ግን አይገጥመንም ማለት አይደለም በምንም ታምር ያን እንዳናስብ እንደዛ አይነት ጌታ አይደለም የጠራን ጌታ በግልጽ የተናገረው ነገር አለ መከራ አለባችሁ እኔ ግን ዓለምን አሸንፈዋለሁ ነው ያለው ጌታ ስሙ ብሩክ ይሁን በተለያየ ችግሮች ውስጥ በተለያየ ተግዳሮቶች ውስጥ ልናልፍ እንችላለን ማንኛውም ሰው ላይ የሚደርስ ነገር ሊደርስብን ይችላል ነገር ግን የእግዚአብሔር ያምላካችን አሰራርና ምህረቱ ቸርነቱ ጣልቃ ገብነቱ አጀንዳው ከኛ ጋር ይሆናል እግዚአብሔር ስም ብሩክ ይሁን ሐዋርያው ጳውሎስ በሁለተኛ ቆሮንቶስ 4:8 ላይ ምንድነው የሚለው በሁሉ እንገፋለን እንጨነቃለን አናመነታም ተስፋ አንቆርጥም እንሰደዳለን እንጂ አንጣለም እንወድቃለን እንጂ አንጠፋም የጌታ ስም ብሩክ ይሁን ሁለተኛ ቆሮንቶስ 11 ላይ ደግሞ እንደዚሁ ሌላ ሐሳብ ይናገራል እንደ እብድ ላለው እንደ እብድ ሰው እናገራለሁ ይላል እኔ እበልጣለሁ በድካም አብዝቼ በመገረፍ አብዝቼ በመታሰር አትርፌ በመሞት ብዙ ጊዜ ሆንኩ ይላል አይሁድ አንድ ሲጎል 40 ግርፋት 8 ጊዜ ገረፉኝ 3 ጊዜ በበትር ተመታው 1 ጊዜ በድንጋይ ተወገርኩ መርከቤ 3 ጊዜ ተሰበረ ሌትና ቀን በባህር ውስጥ ኖርኩ ብዙ ጊዜ በመንገድ ሄድኩ በወንዝ ፍራት በወንድሞች ፍራት በወገኔ በኩል ፍራት በአሕዛብ በኩል ፍራት በከተማ ፍራት በምድረ በዳ ፍራት በባህር ፍራት በውሸተኛ ወንድሞች መካከል ፍራት ነበረብኝ በድካምና በጥረት ብዙ ጊዜ እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጦም በብርድና በራቁትነት ነበርኩ ይላል ይሄ ሁሉ ሆኖ ግን ሐዋርያው ጳውሎስ በዚህ ክፍል ላይ ስንመለከተው ሁለተኛ የወሰደው እርምጃ አይበቃህም ወይ ረፍታ ያስፈልግህም ወይ ብትሉት በምንም ታምር ሁለተኛው ሚስዮናዊን ጉዞ ሲቀጥልና ያለን ቁጥር 18 እና 19 ላይ ስናነበው እንደዚህ ይላል ጌታ ቃል ከዚያም በኋላ ጳውሎስ እጅግ ቀን ተቀምጦ ይላል በመካከለ ላይ ስደቱ እዚህ ቆሮንቶስ ከተማም ስደት ተነስተውበታል እዛ ግን እግዚአብሔር የሚያስደንቅ ነገር አድርጎለት ነው ወደዛ ሐሳብ አለደምና በዚህ ቦታ ላይ አሁን ጳውሎስ እጅግ አያሌ ቀን ከተቀመጠ በኋላ ወንድሞችን ተሰናብቶ በመርከብ ወደ ሶሪያ ሄደ
ጉዞውን ቀጠለ። በቻሌንጅ በትግዳሮ ታልቆመም። ከዛ በኋላ በዚህ ሂደት ውስጥ ደግሞ ፕሪስቅላና አቂላም ከርሱ ጋር ነበሩ። ወደ ኤፌሶንም በደረሱ ጊዜ እነዚያን ከዛ ተዋቸው። ራሱ ግን ወደ ምኩራብ ገብቶ ከአይሁድ ጋር ይነጋገር ነበር። አሁንም የሚያስደንቅ ነገር ይሄ ወንድማችን ጳውሎስ እግዚአብሔር ስም ብሩክ ይሁን ጌታ ረድቶታል። የጌታ ጸጋ በስቶለታል። እግዚአብሔርን መንግስት አስቀድሞ በሚኖርበት ሂደት ውስጥ የገጠሙት በመድር ላይ ያሉ ተግዳሮቶች ሁሉ በህይወቱ መጥተዋል። ነገር ግን አንዳቸውም ምናልባት አዘግይተውት ሊሆን ይችላል እንጂ አንዳቸውም ከግስጋሴው ሊገቱት አልቻሉም። አሁንም አራክፎ ተነሳ። ሞቷል ብለው ጥለውት ነበር። እሱ ግን ተነስተው እግዚአብሔር እስትንፋስ ቀጥሎለት አሁንም የጌታ መንግስት የወንጌሉን ሥራ እንደገና ደግሞ እየሄደ ይናገራል። ክብር ለእግዚአብሔር ይሁን። በየትኛውም ቻሌንጅ ውስጥ አንቆምም። እግዚአብሔር ከኛ ጋር ይሆናል። አጀንዳውን ስናገለግል፣ የእግዚአብሔርን መንግስት ስናስቀድም፣ በህይወታችን ተወራርደን ዋጋ እየከፈልን እግዚአብሔር እጆቹ በእኛ ላይ ታምራትን እያደረገች ወደፊት እንቀጥላለን። ወገኖቼ የምናልፍበት ጊዜ በጣም ብዙ ቻሌንጅ ያለበት ጊዜ ነው። ከሌላው ጊዜ የተለየ ጊዜ ነው። ነገር ግን እግዚአብሔር አምላካችን ስሙ የተባረከ ይሁን። እግዚአብሔር ከኛ ጋር አለ። መንግስቱን ስናስቀድም፣ መንግስቱን ስናስብ፣ እነዚህ በዙሪያችን የሚሆኑ ነገሮች እነዚህ ተግዳሮቶችን አልፈን መሄድ እንችላለን። አምልኮ መቀጠል ይችላል። ፍቅር መቀጠል ይችላል። አገልግሎታችን መቀጠል ይችላል። መሰጠታችን መቀጠል ይችላል። መስጠታችን መቀጠል ይችላል። ክብር ለእግዚአብሔር ይሁን። ምክንያቱም የእግዚአብሔርን መንግስት አስቀድመን ስንኖር እነዚህ ቻሌንጆች አያቆሙንም። ቤተ ክርስቲያን አገልግሎቷን ትቀጥላለች። አጀንዳዋ ዋና ቀዳሚ አጀንዳዋ የእግዚአብሔርን መንግስት ማስቀደም ስለሆነ በየትኛውም ነገር አትያዝም። ጌታ ኢየሱስ ክርስቶስ ለጴጥሮስ ያለው ይሄ ነው። ማንም የገሃነም ደጆች አይቋቋማትም አለው። የጌታ ስም ይባረክ። እንቀጥላለን። ወንድሜ እህቴ፣ ተስፋ የቆረጥን ሰዎች ብንኖር ያንተ ነገር ይቀጥላል፣ ያንቺ ነገር ይቀጥላል፣ የኔ ነገር ይቀጥላል። ምክንያቱም እግዚአብሔር አምላካችን ከኛ ጋር ስለሆነ። ስለዚህ ወደ ሁለተኛው ፖይንቴ ልሂድ። ሁለተኛው ምልክት፣ የመጀመሪያው ምልክት የተናገርኩት በምንኛውም አይነት ተግዳሮት አይቆምም እግዚአብሔርን መንግስት አስቀድሞ የሚኖር ሰው። ሁለተኛው ምልክት ደግሞ አሻራና መታሰቢያ ያለው ህይወት ይኖረዋል። አሁን የእግዚአብሔርን መንግስት አስቀድሞ በመኖር የተቃኘ ህይወት የተጋርሎ ህይወት ብቻ አይደለም። መከራና ችግርን የመቋቋም ህይወት ብቻ አይደለም። ጌታ ስሙ ይባረክ። ነገር ግን በሚያስደንቅ ሁኔታ ደግሞ ከኛ ያለፈ ህይወት በሌሎች ሰዎች ህይወት ላይ አሻራ የምናሳርፍበትን እድል በእግዚአብሔር መንግስት ውስጥ እግዚአብሔር ይሄንን እድል ሰጥቶናል። አቂላና ብርስቅላ ለዚህ ነገር በጣም የሚያስደንቅ ነገር ሆኗል በህይወታቸው። የመጀመሪያው ነገር ሐዋርያውን ጳውሎስን አሁን እኛ እንደምናቀው እነሱ በዛን ጊዜ እነዚህን ሁሉ መልእክቶች የጻፈ መሆኑን አያውቁም። ነገር ግን ያደረጉት ነገር ምንድነው? ከእምነታቸው የተነሳ ከመሰጠታቸው የተነሳ የጌታን መንግስት ከማስቀደማቸው የተነሳ ወደ ቤታቸው ነው የወሰዱት። በእንግድነት ነው የተቀበሉት። ሐዋርያው ጳውሎስ ይህንን አይረሳም። በጣም የሚያስደንቅ ነገር ነው። ይህንን አይረሳም። በመጨረሻ ላይ ሁለተኛ ጢሞቴዎስን በሚጽፍበት ጊዜ እኔ መሄጃዬ ቀርቧል በሚልበት ጊዜ ስለ እነዚህ ሰዎች ህይወት፣ ስለ እነዚህ ሰዎች መልካም ድርጊት አስቦ ለጢሞቴዎስ መልእክት ይነግረዋል። ሰላምታ አቅርብልኝ ለእነዚህ ሰዎች ይለዋል። ሮሜ ምዕራፍ 16 ላይ ደግሞ በጣም የሚያስደንቅ ነገር ይናገራል። እነሱ ምዕራፍ 16 ቁጥር 4ን ብናነበው በጣም ደስ ይለኛል። ሮሜ ምዕራፍ 16 ቁጥር 4ን አብረን እናነባዋለን። አብረውኝ ለሚሰሩ ለአቂላና ለጵርስቅላ ሰላምታ አቅርቡልኝ፣ እነርሱ ስለ ነፍሴ ነፍሳቸውን ለመሞት አቀረቡ ይላል። በጣም የሚያስደንቅ ነገር ነው። ከዚህ የበለጠ በሰው ህይወት ውስጥ ምን አይነት አሻራ ይተዋል? እነሱ
ስለ ነፍሴ ነፍሳቸው ለሞት አሳልፈው ሰጡ ለካራ አሳልፈው ሰጡ ድርጊቱ ምን እንደሆነ ባናቅም በዚህ ስፍራ ላይ የተገለጠ ነገር ባይኖርም ነገር ግን እነዚህ ጥንዶች በጣም የሚያስገርም ነገር ነው ህይወታቸውን ለዚህ ሰው አስቀድመው ሰጡ ሁለተኛ ምናየው ደግሞ አሻራቸው በጣም የሚያስደንቅ ነገር ነው በኤፌሶን ከተማ ከጳውሎስ ጋር ወደ ኤፌሶን ከተማ ሄደው በዛ በሚኖሩበት ሂደት ውስጥ ሐዋርያው ጳውሎስ እንደገና ጉዞውን መቀጠል ስለነበረበት ወደ ሶሪያ ወደ አንጾኪያ ወደ እናት ቸርቹ ይሄደ በነበረበት ሂደት ላይ ነውና በዛ በሚሆንበት ጊዜ እነዚህን ሰዎች ለአገልግሎት አደራ ብሏቸው ቤተክርስቲያንን ያደረጁ እንደሆነ ከዚህ መረዳት ምን ይችላል ነገር አለና በዚህ ሂደት ውስጥ ግን አንድ ቁጥር 24 ላይ አሁንም ሐዋርያት ሥራ 18 ቁጥር 24 ላይ ከወገኑ ከእስክንድሪያስ የሆነ አጵሎስ የሚሉት አንድ አይሁዳዊ ሰው ወደ ኤፌሶን ወረደ እርሱም በመጽሐፍት ዕውቀት የበረታ ነበር እርሱም የጌታ መንገድ የተማረ ነበር ዮሐንስን ጥምቀት ብቻ አውቆ በመንፈስ ሲቃጠል ስለ ኢየሱስ ክርስቶስ ይናገር በትክክልም ያስተምር ነበር ይላል ከዛ በኋላ የሚቀጥለው ታሪክ እርሱም በመኩራብ ገልጦ ይናገር ጀመረ ጵርስቅላና አቂላ በሰሙት ጊዜ በጣም ያስደንቃል እነዚህ ሰዎች በሰሙት ጊዜ ወስደው የእግዚአብሔርን መንገድ ከፊት ይልቅ በትክክል ገለጡለት ይላል በሐዋርያው ጳውሎስ ሕይወት ላይ አሻራ አሳልፈዋል ይሄ የታወቀ አገልጋይ ነው እነዚህ ሰዎች ግን እንግዳ ሲያስተናግዱ ይሄንን ሰው ሲቀበሉት ይሄ ይሆናል ብለው አስበው አይደለም አሁን ደግሞ አጵሎስን ባገኙት ጊዜ በኤፌሶን እነሱ ናቸው ያሉት ቤተክርስቲያን ውስጥ ያገለገሉ ባለበት ሂደት ላይ አጵሎስ መጥቶ ስለ እግዚአብሔር ስለ ክርስቶስ ኢየሱስ ያስተማረ በሰሙት ጊዜ በዚህ ሰው ትምህርትና አስተምሮት ላይ የነበረውን ክፍተት አዳመጡ እሱ የሰማው ዮሐንስን ጥምቀት ብቻ ነበር ምናልባት ይሄ ሰው ዮሐንስ የመጥምቁ ዮሐንስ ደቀ መዝሙር ሊሆን ይችላል ማለት ነው እና ከግብጽ አሌክሳንድሪያ ነው የመጣው ግን በጣም የሚያስገርም ነው ኃይለኛ ብርቱ ሰው ነውና በእውቀት ብርቱ የሆነ ሰው ነው እና ገልጦ ይናገራል በትክክል ያስተምራል ግን የጎደለው ነገር ነበር እነዚህ ሰዎች እግዚአብሔር ይባርካቸው ወደ ቤታቸው ነው የወሰዱት እንደዚህ አይነት ነገር ሲገጥም ትህትና ይጠይቃል እና እዛ መድረክ ላይ አላናገሩትም ወንድማችን የጎደለ ነገር አለ አላሉትም ግን ቤታቸው ወስደው አሁንም ቤታቸው ካስተናገዱት በኋላ ከበፊቱ ይልቅ የጎደለውን ነገር በዚህ ሰው ህይወት ውስጥ እንደገና ገለጡለት አስተማሩት ይሄ ትልቅ መቼም በአንድ ሰው ህይወት ውስጥ ይሄ በጣም እጅግ በጣም በጣም የከበረ ስራ ነው ይሄንን አሻራ በዚህ በአጵሎስ ህይወት ላይ ያሳረፉና አጵሎስ ከዚህ በኋላ በሚቀጥሉት ምዕራፎች ላይ ስታዩት ኃይለኛ አገልጋይ ሆኖ በመገለጥና በጸጋ የሚያገለግል ሰው ሆኖ ወደ ቆሮንቶስ ቤተክርስቲያን እነሱ ጥሏት ወደ ሄዱት ቤተክርስቲያን ተልኮ በዛ ሲያገለግልና ያዋለን ደብዳቤ ጽፈው ለወንድሞች እንዲቀበሉት አድርገው በተሰጠው ጸጋ የተሻለ አገልጋይ ሆኖ እንዲያገለግል ያደረጉት አቂላና ጵርስቅላ ናቸው እግዚአብሔር ይባርካቸው ይሄንን ያደረጉት የእግዚአብሔርን መንግስት አስቀድመው የሚኖሩ ወገኖች ስለሆኑ ነው አጀንዳቸው የእግዚአብሔር አጀንዳ ስለሆነ ነው የራሳቸው ሌላ አጀንዳ የላቸውም የተሰወረ አጀንዳ የላቸውም የግል አጀንዳ የላቸውም አጵሎስንም እግዚአብሔር ይባርከው እንደዚህ ያለውን ዕውቀት እንደዚህ ያለውን ጥበብ የነበረው ሰው ሆኖ በተለይም ደግሞ በግብጽ አሌክሳንድሪያ የታወቀ ዩኒቨርሲቲ ውስጥ ተምሮ ድንኳን ሰፊ የሆኑ ሰዎች ይሄ ነገር ጎሎሃል ብለው ሲናገሩት በዛ ህይወቱን ማስተካከሉ ይሄንን መቀበሉ በጣም ይገርማል ስለዚህ አሌክሳንድሪያ ካስተማሩት መምህሮቹ ይልቅ ከታወቀው ዩኒቨርሲቲ ይልቅ የተሻለ አገልግሎት ያደረጉት እነዚህ ሰዎች ቤት ነው እግዚአብሔር ስሙ ብሩክ ይሁን የእግዚአብሔርን መንግስት አስቀድመን የምንኖር ሲሆን በሰዎች ህይወት ላይ አሻራ እናሳርፋለን ሰዎች የተሻሉ እንዲሆኑ እናደርጋቸዋለን ዛሬ ካላቸው ክፍተታቸውን እንሞላለን
ይሄ ትልቅ ነገር ነው። ምክንያቱም ክብሩ ለማን ነው? ለእግዚአብሔር ነው። ሌላው በኖሩባቸው ከተማዎች ደግሞ የሚያስገርም አሻራ አላቸው እነዚህ ሰዎች። በአጵሎስ ሕይወት አይተናል፣ በጳውሎስ ሕይወት አይተናል። አሁን ደግሞ የኖሩባቸው ከተሞች ዝም ብሎ አይደለም ከከተማ ከተማ የሚዞሩት። ከሮም መጥተዋል፣ በስደት ወደ ቆሮንቶስ መጥተዋል፣ በኤፌሶን ደግሞ አሁን አሉ፣ እንደገና ቀጥለው ወደ ሮም ይሄዳሉ። ይሁን እንጂ እነዚህ ሰዎች የእግዚአብሔርን ሥራ እየሰሩ ነው የዞሩት። በሄዱባቸው ስፍራዎች ሁሉ አንደኛ ቆሮንቶስ ምዕራፍ 16ን አብረን ብናወጣ የምናነበው አንድ ሐሳብ አለ እና 16 አንደኛ ቆሮንቶስ ምዕራፍ 16 19ን እናነባለን። ቁጥር 19 ላይ እንዲህ ይላል፣ የእስያ አብያተ ክርስቲያናት ሰላምታ ያቀርቡላችኋል። አቂላና ጵርስቅላ በቤታቸው ካለች ቤተ ክርስቲያን ጋር በጌታ እጅግ ሰላምታ ያቀርቡላችኋል። ወንድሞች ሆይ ሁሉ ሰላምም ያቀርቡላችኋል። በተቀደሰ አሳሳም እርስ በርሳችሁ ሰላምታ ተሰጣጡ ይላል። በእነዚህ በነበሩ አብያተ ክርስቲያናት ሁሉ የተወደዱ ወገኖች ናቸው። ሲያስቧቸው እነዚህ በእስያ የሚባሉት በራእይ መጽሐፍ ላይ የተጠቀሱ አብያተ ክርስቲያናት ናቸው። እነዛን ማየት እንችላለን። እና እንደዚህ አይነት ሕይወት ሲኖሩ እነዚህ ሰዎች እግዚአብሔርን አስቀድመው መንግስቱን አስቀድመው በሚኖሩበት ሕይወት ውስጥ የዘላለም ሐሳብ ከነሱ ጋር ነበረ። የእግዚአብሔር አጀንዳ ከነሱ ጋር ነበረ። ዘመን ተሻጋሪ የሆነ ከትውልዳቸው በላይ የሆነ ዛሬ ለትምህርታችን የሚሆን ይህንን የከበረ ነገር እንድናይ በእነዚህ ሰዎች ውሳኔ በወሰዱት እርምጃ ነው። የጌታ ስም ብሩክ ይሁን። ወገኖች ሆይ ይህንን እድል እግዚአብሔር ሰጥቶናል። ይሄ አጀንዳ፣ ይሄ ጥሪ የኛ የሁላችንም ጥሪ ነው። የእግዚአብሔርን መንግስት አስቀድመን ስንኖር የራሳችን የሆነ አጀንዳ ሳይሆን ለብዙ ነገሮች ኖረን ሊሆን ይችላል። ነገር ግን ለጌታ መንግስት ስንኖር የምንጠቅም ሰዎች እንሆናለን፣ ለሌሎችም የምንጠቅም ሰዎች እንሆናለን። ዘመን ተሻጋሪ የሆነ በሌሎች ላይ አሻራ የምናሳርፍ በእግዚአብሔር መንግስትና ስራ ላይ ደግሞ እንደዚሁ አሻራችንን የበኩላችንን አሻራ እንድናሳርፍ እግዚአብሔር እድል ሰጥቶናል። ለዚህ ልባችሁን አነቃቃለሁ። ምን ሊሆን ይችላል? እንግዳ መቀበል ሊሆን ይችላል። ወንድሞችና እህቶች፣ እነዚህ ሰዎች የአገልግሎት ማዕረግ የላቸውም። ድንኳን ሰፊ አቂላና ጵርስቅላ ናቸው። ነገር ግን የሚያስደንቅ ነገር በሕይወታቸው እግዚአብሔር ሰርቷል። እስካሁን የተመለከትናቸው ሁለት ፖይንቶች ናቸው። አንደኛው እግዚአብሔርን መንግስት አስቀድሞ የሚኖር ሰው በየትኛውም ቻሌንጅ አይቆምም። ሁለተኛው ሐሳባችን ደግሞ አሻራን አሳርፎ መታሰቢያን አሳርፎ የሚያልፍ ሕይወት አለው። ሶስተኛውን ፖይንታችንን እናገራለሁ። ከኑሮ ይልቅ የእግዚአብሔርን መንግስት ያስቀደመ ሕይወት ነው። ከኑሮ ይልቅ ይሄ በጣም የሚያስገርም ነው። ቅድም አውጡ ያልኳችሁ ቦታ ላይ አንደኛ ቆሮንቶስ ላይ እንደዛው እንዳላችሁ ምዕራፍ 16 ላይ ያለውን ሐሳብ አሁን አንብቤ እነሳለሁ። ለዚህ ሐሳብ እና ምዕራፍ 16 ላይ ምዕራፍ 16 አንደኛ ቆሮንቶስ አብረው ለሚሰሩ ለአቂላና ለጵርስቅላ ሰላምታ አቅርቡልኝ። እነርሱም ስለ ነፍሴ ነፍሳቸውን ለሞት አቀረቡ። የአሕዛብም አብያተ ክርስቲያናት ሁሉ ያመሰግኗቸዋል እንጂ እኔ ብቻ አይደለሁም። በቤታቸውም ላለች ቤተ ክርስቲያን ሰላምታ አቅርቡልኝ። ይህንን ይዘን ሮሜ 16ን ሁለቱ ክፍል ተመሳሳይ የሰላምታ ሐሳብ ስለሆነ ጥቂት ቁጥሮችን ብቻ አረፍ ብለን 16ን ነው ሮሜን ያነበብኩት። አሁን አንደኛ ቆሮንቶስን 16ን እናነባዋለን እና
እሺ ምዕራፍ 16 ቁጥር 3 ላይ ይቅርታ አርጉልኝ አው ሮሜ ምዕራፍ 16 ነው ቁጥር 3 ላይ ስለዚህ እነዚህ ሰዎች በዚህ ስፍራ ላይ አብረውኝ ሰራተኞች ናቸው ነው የሚለው ሐዋርያው ጳውሎስ አብረውኝ ሰራተኛ ለሆኑት ለአቂላና ለጵርስቅላን ሰላምታ አቅርቡልኝ እዚህ ስፍራ ላይ ምናያቸው ቀዳሚ ስራቸው ምን ሆኗል ከሐዋርያው ጳውሎስ ጋር አብሮ ሰራተኝነት ኑሯቸው ሁለተኛ ሆኗል በጣም የሚያስገርም ነገር ነው ስለዚህ የምናየው ነገር ከኑሮ ይልቅ የእግዚአብሔርን መንግስት አስቀድሞ የሚኖሩ ወገኖች ናቸው ሐዋርያው ጳውሎስ ሲጠቅሳቸው እነዚህ ሰዎች ሌላ ማረግ አልሰጣቸው ነገር ግን ይያላቸው ያለው ምንድነው አብረውኝ ለሚሰሩት ለአቂላና ለጵርስቅላ ሰላምታ አቅርቡልኝ እኔ ብቻ ደግሞ አይደለሁም በዚህ ያሉት አብያተ ክርስቲያናት ሁሉ መስክረውላቸዋል ያመሰግኗቸዋል ይላል ምክንያቱም ምንድነው ከኑሯቸው ይልቅ አስቀድመዋል የእግዚአብሔርን መንግስት የእግዚአብሔርን አጀንዳ አስቀድመዋል አሁን ድንኳን ሰፊዎች ብቻ አይደሉም እነዚህ ሰዎች ራሳቸውን እንደ መንግስቱ ሰራተኛ ራሳቸውን ቆጥረዋል የተለያየ ሙያ ሊኖረን ይችላል የተለያየ ነገር ቦታ ስራ ላይ ልንመደብ እንችላለን የተለያየ ህይወት ሊኖረን ይችላል ግን ዋናው አጀንዳችን የእግዚአብሔርን መንግስት ማስቀደም እንዲሆን እግዚአብሔር ይርዳን ምክንያቱም ይሄ ጊዜያዊ እንደሆነ እናውቃለን ጥለነው ልንሄድ የምንችል እንደሆነ እናውቃለን ግልጽ ነው የሚበልጠው የማይቀረው ግን ሰማያዊውን አጀንዳ የመንግስቱን ሥራ ሰርተን እንድንሄድ እግዚአብሔር ለዚህ ጸጋ ያብዛልን እነዚህ ሰዎች በዚህም ስፍራ ላይ ቤታቸውን እንደገና አሁን ወደ ሮሜ ተመልሰው ለቤተ ክርስቲያን ሰጥተዋል እንደማናቸውም ሰዎች መኖር ይችላሉ ነገር ግን ቤታቸውን አሁንም ለቅዱሳን ህብረት ሰጥተዋል ቤታቸው ባለች ቤተ ክርስቲያን ተብሎ ነው የተጻፈው ሌሎች ሰዎች በዛ ከተማ አሉ እነዚህ ሰዎች የተለየ ያደረጋቸው ግን የእግዚአብሔርን መንግስት አስቀድሞ የሚኖሩ ሰዎች ስለሆኑ ነው እግዚአብሔር ስሙ ብሩክ ይሁን ጊዜያቸውን ጉልበታቸውን ዕውቀታቸውን ገንዘባቸውን ቤታቸውን ያላቸውን ሁሉ ከማን እንዳገኙት ስለሚያውቁ ለመንግስቱ ሥራ አሳልፈው ሰጥተዋል አንድም ነገር ግን ደሞ አይጎልባቸው ሐዋርያቶቹ ብለውታል ጌታን ጠየቁት እኛ ሁሉን ጥለን ተከተልን አሉት እውነት እላችኋለሁ አላቸው የጌታ ስም ብሩክ ይሁን የጌታ መንግስት እናስቀድም እንጂ የሚጎልብን ነገር የለም ሐዋርያት 18 ላይ የቅድሙ መነሻችን ታሪክ ላይ ስንነሳ ደግሞ እነዚህ ሰዎች ከስደት እንደመጡ ነው ሐዋርያው ጳውሎስ ተገናኙት አንድ አመት ከስድስት ቁር ከነሱ ጋር ኖረ በዚህ ሂደት ውስጥ ኑሯቸውን ያስተካከሉ የሚያስፈልጋቸውን ነገር ያደረጉ ባሉበት ሂደት ውስጥ ሐዋርያው ጳውሎስ ተነስተ ወደ ኤፌሶን ሄዳለው አለ እኔ ወደ ሶሪያ ስለመሄድ በኤፌሶን ማለፍ አለብኝ እዛ ያለችው አብያተ ክርስቲያናት ደሞ አደረጃጅቼ ማለፍ አለብኝ አለ እነዚህ ሰዎች ኑሯቸውን ትተው ሐዋርያ ሥራ ምዕራፍ 18 ቁጥር 18 እና 19 ላይ ማንበብ እንችላለን መተዳደሪያቸውን ችለው ጥለው ሮም ላይ እኮ ምንም ይዘው አልመጡም ነበር ባላቸው ዕቀት እዚህ ጀመሩት አሁን ደግሞ ለሐዋርያው ጳውሎስ ተከትለው ሁሉን ነገር ምንም ነገር ቅር ሳይሰኙ ተነስተው ከሐዋርያው ጳውሎስ ጋር ወደ ኤፌሶን ሄዱ ይሄ በጣም የሚያስገርም ነገር ነው ኑሯቸውን ከእግዚአብሔር መንግስት ከሚያስቀድሙ ሰዎች ይልቅ እነዚህ ሰዎች የሚያስገርም ነገር ነው እነሱ የእግዚአብሔርን መንግስት ከኑሯቸው ይልቅ አስቀደሙት የጌታ ስም የተባረከ ይሁን አንዳንድ አስተሳሰቦች እዚህ ጋር ሊነሱ እንደሚችሉ ገምታለሁ ምን ማለት ነው ብዙ ጊዜ ደግሞ ሰማቸውም ነገሮች ስላሉ ነው በእኔም የደረሰ ነገር ስላለ ነው እና እነዚህን የተዛቡ አስተሳሰቦች ይላሉ ያልተስተካከሉ አስተሳሰቦች ምላቸው ናቸውና
የእግዚአብሔርን መንግስት አስቀድሞ መኖር ሲባል ምን ማለት ነው? ሁሉን ነገር ትተ ሁሉን ነገር ጥለን ነው ወይ ምን ሄደው? ሌላውን ኃላፊነታችንን የቤተሰብ ኃላፊነታችንን በትዳር ዙሪያ ያለንን ኃላፊነታችንን ዓለም በቃኝ ማለት ነው? ይሄ እንዳደለ እርግጠኛ ነኝ ሁላችንም እንስማማለን። በተቃራኒው ደግሞ የቤተሰብ ኃላፊነት የትዳር ኃላፊነት የሥራ ኃላፊነትን እነዚህን ለመወጣት ብለን ደግሞ እግዚአብሔርን መንግስት እግዚአብሔርን አጀንዳ ቶታሊ ጥለን መሄድ ማለት ነው? በፍጹም እንደማትስማሙ እርግጠኛ ነኝ። እግዚአብሔር ይርዳን። እኔ የምረዳው አንድ ነገር ማምንበት አንድ ነገር ከኛ ኑሮ የእግዚአብሔር መንግስት አጀንዳ ይቀድማል። ምክንያቱም ለምንድነው? እግዚአብሔር የሚያሳጣን ነገር የለም፣ የሚያኖረን እሱ ነው። ከኑሮአችን ይልቅ እግዚአብሔር አጀንዳ የእግዚአብሔር መንግስት ይቀድማል። ወገኖች ይህንን በማድረግ እግዚአብሔር ይርዳን። እነዚህ ጥንዶች የሚያስገርም ነገር ነው። ይህንን ሁሉ ሲያደርጉ ተስማምተው ነው ያደረጉት። አንድም ቦታ ላይ እነዚህ ሰዎች ወደዚህ ኒር ሲሉ አብረው ነው የሚሄዱት፣ በዚህ ኑጣ ሲሉ አብረው ነው የሚሄዱት። ተስማምተው ነው የሚያደርጉት። እኔ አንድ ነገር አሰብኩኝ። ትዳር ውስጥ የተለያዩ ምዕራፎች አሉ። አንዱ ጥሩ ነው አንዱ መጥፎ ነው ማለት አይደለም፣ ግን የተወደደው የትኛው እንደሆነ ልናገር አስቤ ነው። ከባለቤቴ ከምስጋና ጋር ጮኛ በነበርንበት ጊዜ አንተ ቀደም አንቺ ቀደሚ እንባባላለንና ይሄ ነገር በቃ እንዲለምድብንም ስለምንፈልግ በቃ አንተ ቀደም አንቺ ቀደሚ እንባባላለን። መጨረሻ ላይ ቁጭ ብለን አሰብንና ተነጋገርን እና ማን ነው መቅደም ያለበት ተባባልን። እግዚአብሔር ስሙ ብሩክ ይሁን። እግዚአብሔር ሲቀድም እሷም ትቀድማለች፣ እግዚአብሔር ሲቀድም እኔም እቀድማለሁ። በአንድ ሐሳብ እነዚህ ሰዎች ተስማምተዋል። የሚያደርጉትን ሁሉ በአንድ ልብ ነው የሚያደርጉት። የጋራ አጀንዳ አላቸው። ያ አጀንዳቸው የእግዚአብሔር መንግስት ነበረ። ስለዚህ በሚያደርጉት ነገር ሁሉ አብረው ነው የቆሙት። ስለዚህ የትዳር ጣፋጩ ምዕራፍ የጋራ አጀንዳ ሲኖረን ደግሞ ሌላ ነገር አይደለም። ምክንያቱም ብዙ ነገር ሞክረናል። ይሄንን ለማድረግ የጋራ አጀንዳ፣ ያንን ለማድረግ የጋራ አጀንዳ ኖሮን ሞክረነው እናቃለን። ግን የከበረ አጀንዳ ወገኖቼ፣ ይሄንን ከልቤ ለእናንተ ለእያንዳንዳችሁ ልናገር በዚህ ምሽት የምፈልገው የጋራ አጀንዳ የእግዚአብሔር መንግስት አጀንዳ እሱን ቀዳሚ ማድረግ። በአንዳች ነገር አንጸጸትም፣ አትጸጸቱም። አንድ ታሪክ በጣም የሚያስገርመኝ ታሪክ አለ በመጽሐፍ ቅዱስ ላይ እና አንደኛ ነገስት ምዕራፍ 17 ሲ እኔ አወጣዋለሁ አብረን እናንተም የሚመቻችሁ ከሆነ አንደኛ ነገስት 17ን አብረን እናወጣና አብረን እናነባለን። ቁጥር 12 ላይ የምናስታውሰው በደንብ የምናውቀው ታሪክ ነው። በገላድ ተስፒ የነበረው ተስፒያዊ ኤልያስ አካብን በፊቱ የቆምኩበት የእስራኤል አምላክ ያው እግዚአብሔርን ካፌ ቃል በቀር ብለው የተናገረበት ክፍል ነውና ቁጥር 12 ላይ ስንደርስ ምን ይላታል? ከቁጥር 11 ብጀምረው የምጠጣው ጥቂት ውሃ በጽዋም ታመጭልኝ ዘንድ ለምንሻለው አላት። ውሃም ለታመጣለት በሄደች ጊዜ በጣም የሚገርም አባባል ነው ይሄ ነገር፣ በጣም ይገርመኛል። በሄደች ጊዜ አላመጣችለትምና በሄደች ጊዜ ወደ እሷ ነው ተጣራና ቁራሽ እንጀራ ደግሞ በእጅሽ ይዘሽልኝ አምጪ ለምንሻለው አላት። እርሷም አምላክህ ያው እግዚአብሔርን አለች በማድጋው ካለው ከእፍኝ ዱቄት
በማስሮም ካለው ከጥቂት ዘይት በቀር እንጀራ የለኝም እኔም በልቼ ለኔና እኔም ገብቼ ለኔና ለልጄ እጋግረው ዘንድ በልተነውም እንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። ከዛ በኋላ ኤልያስ እንደዚህ አላት፣ አትፍሪ አላት። ይልቅስ ሄደሽ እንዳልሽው አድርጊ፣ ጋግሪ እንጀራውን ቂጣውን ጋግሪ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ አላት። ይሄ በጣም የሚያስገርመኝ ክፍል ነው እና ቻሌንጅድ ነው መሆነው። እኔስ ቦን በሷ ቦታ ላይ ይላለው። የጌታ ስም የተባረከ ይሁን። አትፍሪ አላት። እቺ ሰው ሄዳ እንጨት ለቅማ የቀረትን ጥቂት ነገር ጋግረው እሷና ልጇ በልተው ከዛ በኋላ በቃ ምንም ተስፋ የላቸው። እግዚአብሔር አጀንዳ ያለበት ሰው መጣ። እግዚአብሔር ጣልቃ ገብነት መጣ። መጀመሪያ ለኔ ጋግረሽ አምጪልኝ አላት። በጣም ለአይምሮ ማይመች ነገር ነው። አሮጊት ነች። አንድ ብላቴና አላት። እነዚህ ሰዎች ይሄንን ጋግረው ከበሉ በኋላ ሌላ ምንም ተስፋ የላቸውም። ከዛች ላይ ግን ቀድሚያ እኔ ፈልጋለሁ አለ። ከዛ በኋላ ጋግረው እግዚአብሔር ይባርካት የእምነት ርምጃ ነው ወሰደችው። አመጣችለት። ከዛ በኋላ የሆነው ነገር በጣም የሚያስገርም ነው። ይሄንን ነው ለእናንተ ሼር ማድረግ የምፈልገው። በምድር ላይ የእግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋው አይጨረስም፣ ዘይቱ ከማሰሮ አይጎድልም። እርሷም ሄራ ኤልያስ እንዳደረገው እንዳለው አደረገች። ከዛ በኋላ ለአያሌ ቀን የችግሩ ጊዜ እስኪያልፍ ድረስ የእግዚአብሔር ዝናብ መጥቶ ምድር እንደገና ፍሬ መስጠት እስክትችል ድረስ በዚህ ቤት የሚበላ ነገር አልጠፋም። ይሄ የሆነው ግን አስቀድመው ለእግዚአብሔር ሰው ታዘው በእምነት እርምጃ ስለወሰዱ ነው። ወገኖቼ ልናገር የፈለግኩት ነገር አለ። እየፈራን ያለንበት ነገር ሊኖር ይችላል። ሪሶርሳችን እያለቀ ነው። ይሄ ነገር እያለቀ ነው። ይሄ ነገር እንደዚህ የሆነ ነው። የጤንነቴ ጉዳይ እንደዚህ የሆነ ነው የምንለው ነገር ሊኖር ይችላል። ግን ነገ ድረስ ሊያኖረን አይችልም። እግዚአብሔር ዛሬም ነገም ትላንትም ያኖረን አምላክ፣ እስከ ዘላለም ሊያኖረን የሚችል የታመነ አምላክ ስለሆነ በሱ ላይ እንድንደገፍ በሱ ላይ እንድንታመን አስቀድመን የእግዚአብሔርን መንግስት ጽድቁን እንድንፈልግ ሌላው የጎደለው የቀረው ነገር ሁሉ እንዲጨመር በሕይወታችን የችግሩ ጊዜ እስኪያልፍ ድረስ በቤታችን በረከት እንዲሆን ፊት እንጂ ኋላ አላርግህም ያለ እግዚአብሔር ይህንን ለእናንተ የምትወው ሐሳብ ነው። ከኑሯቸው ይልቅ የእግዚአብሔርን መንግሥት አስቀድመው የኖሩ ሰዎች ናቸው። ግን አንዳች ነገር አላጡም። እግዚአብሔር ይርዳን። ከዚህ ክፍል ብዙ እግዚአብሔር ያስተማረን ነገር አለ። እነዚህ አቂላና ጵርስቅላ ሕይወታቸውን በምናይበት ጊዜ ሕይወታቸው የተቃኘበት የሕይወታቸው ዘይቤ የሆነው ዓላማ የሆነው የእግዚአብሔርን መንግሥት ማስቀደም ነው። ይሄ በመሆኑ የእግዚአብሔር ጣልቃ ገብነት በእነሱም ሕይወት፣ አብረዋቸው ባሉ ሕይወት፣ በዙሪያቸው በሚሰሩት ነገር፣ በአገልግሎታቸው ሁሉ ስኬትን እግዚአብሔር ሰጥቷቸዋል። አንድ ነገር እጠይቃችኋለሁ። ብዙ ጊዜ ለራሳችን ኖረናል። የተጠራነው ግን ለራሳችን ብቻ እንድንኖር አይደለም። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለ አንድ ቃል አነብላችኋለሁ። ለራሳችን ብቻ እንድንኖር አልተጠራንም። ቁጥር 15 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 15 ላይ
አንዱ ስለ ሁሉ ሞተ እንግዲህ ሁሉ ሞቱ እንግዲያስ ሁሉ ሞቱ በሕይወት ያሉት ስለ እርሱ ለሞተውና ለተነሳው እንጂ ወደፊት ለራሳቸው እንዳይኖሩ ስለ ሁሉ ሞተ ይላል። በጣም ከባድ ክፍል ነው። ከዚህ በኋላ ለራሳቸው እንዳይኖሩ ለራሳቸው ብቻ እንዳይኖሩ ለራሴ ብቻ እንዳልኖር ለራስህ ብቻ እንዳትኖር ለራስሽ ብቻ እንዳትኖሪ ክርስቶስ ኢየሱስ ለራስ ከመኖር ሕይወት ውስጥ እንድንወጣ ይህን ጥሪ ሰጥቶናል። ክርስቶስ የሞተበት አንዱ ዓላማ ይሄ ነው። አንዱ ስለ ሁሉ ሞቷል ይላል። ግን ከዚህ በኋላ የሞተላቸው ደግሞ ለራሳቸው ብቻ እንድኖሩ አይደለም ይላል። እግዚአብሔርን በኑሯችን አንደኛ ማድረግ፣ በነገር ሁሉ ቀዳሚ ማድረግ፣ በሕይወታችን የመጀመሪያ ማድረግ። እግዚአብሔር ይርዳን። ይሄ የምርጫ ጉዳይ አይደለም ማለት ነው። ይሄ ወንጌል ነው። እግዚአብሔር ከኛ የሚጠብቀው ሕይወት ነው። ሕይወታችን በዚህ እንዲቃኝ እግዚአብሔር ይርዳን። ቆም ብለን እንድናስብ ፈልጋለሁ። ጥቂት ደቂቃዎች እንድናስብ ፈልጋለሁ። ጥቂት ሰከንዶች እንድናስብ ፈልጋለሁ። አብዛኛውን የሕይወታችንን ዘመን ምን ያደረግንበት ነው ያለነው? እግዚአብሔር ይርዳን። ሙዚቀኞች አንድ የሚያረጉት ነገር አለ። ጥሩ ዜማ ለማውጣት ይቃኛሉ፣ ያስተካክላሉ። መጀመሪያ ግን ከመቃኘቱ በፊት ጥሩ ድምጽ አይደለም የሚሰጠው። ዜማ ያለ ነገር አያመጣም። ግን ከተቃኘ በኋላ ቆንጆ ለጆሮ ጣዕም ያለው ዜማ ያመጣል። ሕይወታችንን እንድናስብ እፈልጋለሁ። እግዚአብሔርን በመንግስት በማስቀደም እንዲቃኝ ቆም ብለን እንድናስብ። ባለትዳሮች ብንሆን ከጵርስቅላና ከአቂላ የምንማረው ይሄ ነው፣ እግዚአብሔርን መንግስት ማስቀደም። ያላገባን ሰዎች ብንሆን እግዚአብሔርን መንግስት ለማስቀደም መኖር፣ ሕይወታችንን በዚህ መቃኘት። አንዳንድ መፍትሄ ያላገኙ ችግሮቻችን በዚህ ይህንን እርምጃ ብንወስድ በእኔ ይሁንባችሁ አይባልም። እንደዛ ብዬ አልጠይቃችሁም። አንዳንድ ችግሮቻችን አጸልየን አስገስጸን አልሄድ ያሉ ነገሮች ቢኖሩ ወገኖቼ እንደዚህ አይነት እርምጃ እንውሰድ። እቺ ሰው ሄዳ ጋግራ መጣችለት። አትፍሪ አይዞሽ አላት። ሂጂና አምጪ መጀመሪያ ለኔ አላት። ችግሯ እኮ አፍጥጦ ነበር የሚጠብቃት። ነገር ግን ይህንን እርምጃ በመውሰዷ እግዚአብሔር ከችግሯ በላይ እንድትሆን አደረጋት። ወገኖቼ እግዚአብሔር ይህንን ይርዳን። ጥቂት ጊዜ የማሰላሰል የማሰብ ጊዜ እንድንወስድ እፈልጋለሁ። እግዚአብሔር በልቤ ያስቀመጠው የከበደኝ መልእክት ይሄ ነው። ቤተ ክርስቲያን ይሄን እንድታደርግ አጀንዳዋ ሌላ አይደለም፣ እግዚአብሔርን መንግስት ማስቀደም እንዲሆን። አገልጋዮች በሕይወታቸው ሌላ አጀንዳ አይደለም፣ እግዚአብሔርን መንግስት ማስቀደም እንዲሆን። እያንዳንዳችን ይህንን ማድረግ እንድንችል እግዚአብሔር እንዲረዳን ጸልያለን። ቆም ብለን ባለንበት ሁኔታ እንድናስብ እንድናሰላስል ውሳኔ እንድንወስድ ጥቂት ጊዜ ወስደን እንድንጸልይ በትህትና ጠይቃችኋለሁ። ከልባችን እንድናረገው ይህንን ነገር። ምክንያቱም በልቤ ውስጥ ያለው የእግዚአብሔር መልእክት ይሄ ነው። እግዚአብሔርን መንግስት አስቀድመን እንድንኖር እግዚአብሔር ይርዳን።